תאמרים אותי גבוה מעל כל הקשיים. אני סמוך ובטוח בזרועותיך אלוהים. תאמרים אותי גבוה, לא משנה מה שהיה, הניצחון כבר בידיך. ኢሳይያስ ምዕራፍ 53 ተባረከ እግዚአብሔር አምላከ እስራኤል። እኔ ከሶስት ቁጥር ጀምራለሁ፣ እናንተ ሙሉውን አንብቡት። የተናቀ ከሰው የተጠላ የህማም ሰው ደዊንም የሚያውቅ ነው። ሰውም ፍቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነው። በእውነት ደዋችንን ተቀበለ፣ ህመማችንንም ተሸክሟል። እኛ ግን እንደ ተመታ በእግዚአብሔርም እንደ ተቀጸፈ እንደ ተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተገዛዝ በእርሱ ላይ ነበረ። በእርሱም ቁስል እኛ ተፈወስነ። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችን በደል በእርሱ ላይ አኖረ።